ሰላም ሰላም የተከበራችሁና የተወደዳችሁ ምቃ ሞተር ሲቤተሰቦች እንደምን ከርማችኋል እኔ በጣም ላይ ተወልጋችቼ ዛሬም እንግዲህ በክፍል ዘጠ በድጋሚ ተመልሽ መጥቻለሁ በባለፉት ስምንት ተከታታይ ክፍሎች የተለያዩ የመንጃ ፍቃድ ሀሳቦችን እያየን ነበር እንግዲህ ለማስታዋስ ያክል ምን ምን ሀሳቦች በነዛ ስምንት ክፍሎች እንደተነሱ እኔ በመጀመሪያ እንግዲህ ያየ ነው አጠቃላይ የመንጃ ፍቃድ አዋጅን በክፍል አንድና በክፍል ሁለት ታይተናል እዚህ ውስጥ እንግዲህ አንድ አዲስ መንጃ ፍቃድ የሚያወጣ ወይ ደግሞ ያለውን መንጃ ፍቃድ የሚያሳድግ አሽከርካሪ ምን አይነት ዶኪሜንቶች ሊያሟላ እንደሚገባ አይተን ከዛ ተጨማሪ ደግሞ በየትኛው የመንጃ ፍቃድ አይነት የትኛውን ተሽከርካሪ ማሽከርከር እንደምንችል ሰፋ አድርገን አይተናል ምክንያቱም በአንድ መንጃ ፍቃድ ሁለት ሶስት ተሽከርካሪ የምናሽከርክርበት ምድብ ስላለ ማለት እንግዲህ አጠቃላይ ተሽከርካሪዎችን ባላቸው የመጫን አቅም ህዝብ አንድ ደረቅ አንድ ደረቅ ሁለት ህዝብ ሁለት አውቶ እያል እንዲሁም ደግሞ ፈሳሽንም ጨምሮ ሰፋ አድርገን መድበን አይተናል ማለ። ስለዚህ በየትኛው መንጃ ፍቃድ የትኛውን ተሽከርካሪ ማሽከርከር እንደምንችል ሙሉ በሙሉ በክፍል አንድ ና በክፍል ሁለት ጨርሰን የመጣ ነው ከዛ እንግዲህ አንድ አሽከርካሪ በማሽከርከር ስራ ላይ በሚሰማራበት ሰአት ሊያከብራቸው ሊከተላቸው የሚገቡ የማሽከርከር ስነ ምግባርን እንዲሁም ደግሞ የአሽከርካሪዎች ስነ ባህሪ የሚባሉት ምን ምን እንደሆኑ በክፍል ሶስት ና በክፍል አራት አይተናል ማለት ነው ከዚህ በተጨማሪ እንግዲህ ለማሽከከር ዋና የሚባሉ የትራፊክ መሰረቶች ወይ ደግሞ የትራንስፖርት መሰረቶች የሚባሉት እንደ መብራት ምልክቶች አይነትን በዚህ ውስጥ አካተናል ለምሳሌ በክፍል አምስት የትራንስፖርት መሰረቶች የሚባሉት ህጎቹን ምንምን እንደሆኑ አይተናል ከዛ በኋላ ወደ ውስጥ ገብተን አለም አቀፍ የሆኑ የመንገድ ዳር ምልክቶችን ለምሳሌ የሚያስጠነቅቁ የመንገድ ዳር ምልክቶችን በክፍል ስድስት እንዲሁም ደግሞ የሚከለክሉ የትራፊክ ምልክቶችን በክፍል ሰባት ከዛ የሚያስገድዱ መረጃ የሚሰጡና ቅድሚያ የሚያሰጡ ምልክቶችን ደግሞ በክፍል ስምንት አካተን አይተናል ማለት ስለዚህ እንግዲህ እነዚህን ያላያችሁ ካላችሁ ተመልሳችሁ በማየት የተሻለ ነገር ይዛቸው ብትመጡ ክፍል ዘጠኝ እና ከዚህ ቀጥሎ የሚሰሩ ቪዲዎችን ለመረዳት ያግዛችኋል ማለት ስለዚህ የዛሬው ትኩረታችን እንግዲህ አለም አቀፍ የትራፊክ መብራቶች ነው እነዚህ እንግዲህ አለም አቀፍ የትራፊክ መብራቶች የምንላቸው በመገናኛ መንገዶች ላይ ተቀምጠው ተሽከርካሪ ና እግረኛ ተራቸውን ጠብቀው እንዲተላለፉ በማድረግ አደጋ ይቀንሱልናል ማለት ነው እነዚህ እንግዲህ በዋናነት በሁለት ይከፈላሉ የተሽከርካሪ ማስተላለፊያ መብራት ና የእግረኛ ማስተላለፊያ መብራት ተብለው ከዚህ በተጨማሪ ደግሞ የባቡር ሀዲድ ማቋረጫ መብራት የሚባል ሶስተኛም አለ እሱን አጠቃላይ እነዚህ ሁሉ አካትቼ የላችሁ መጥቻለሁ ማለት ነው ተመልካቸ እንግዲህ የእግረኛ ማስተላለፊያ መብራት ብዙዎቻችሁ ታቁታላችሁ አዲስ ነገር አይደለም እዚህ ላይ እንደምትመለከቱት እግረኞች ከአደጋ ነጻ ሆነው መንገዱን እንዲያቋርጡ የሚረዱ ሲሆኑ እነዚህ እንግዲህ በምስሉ ላይ እንደምትመለከቱት መብራቶቹ ላይ የእግረኛ ምልክት ይታያሉ። ከዛ በተጨማሪ እንግዲህ ቀለማቸው ሁለት ነው ቀይና አረንጓዴ ከላይ ወደ ታች ቀይና አረንጓዴ ምልክቶች አሏቸው ማለት ስለዚህ እነዚህን ስናይ ቀይ ሲበራ ምን ማድረግ አለብን ቀይ በሚበራ ሰዓት ተሽከርካሪዎች እያለፉ ነው ማለት ነው ስለዚህ ቁም ማለት ነው ወይም ደግሞ እግረኛ እንድንቆም ማለፍ እንደማንችል የሚነግረን ምልክት ሲሆን ቀይ እግረኛ ምስል ያለበት መብራት ሲበራ እግረኞች መንገድ እንዲያቋርጡ አይፈቀድላችሁም ቅድም እንደነገርኳችሁ ተሽከርካሪ እያለፈ ስለሆነ ማለት ነው ስለዚህ እንጠብቅና አረንጓዴ እስከሚበራ እዛ ጥቆመን እንጠብቃል ልክ አረንጓዴ ሲበራ እንደምትመለከቱት ማለፍ ይቻላል ወይ ደግሞ ሂድ የሚል መልእክት ናል ነው ስለዚህ አረንጓዴ እግረኛ ምስል ያለበት መብራት ሲበራ እግረኛ ለእግረኞች ብቻ በተሰራ ዜብራ በምንለው ወይ ደግሞ ማቋረጫ መንገዶች ላይ ተጠቅመን ማለፍ እንችላለን ማለት ነው ስለዚህ እነዚህ ቅድም እንደነገር ኳችሁ ብዙ አዲስ አይደሉም ብዙዎቻችሁ በኖርማል እግረኛም ሆናችሁ የምታውቋቸው ነገር ስለሆኑ አሉ እንግዲህ ከዚህ ቀጥሎ የምናየው የተሽከርካሪ ማስተላለፊያ መብራት የሚባሉትን ነው እነዚህ ላይ ሰፋ እርገን እናያለን ነጠላ ወይ ደግሞ ባላ እንዳለ ባለ ሁለት አለ ሁለቱንም አሳያቸዋሉ እንግዲህ እነዚህ የተሽከርካሪ ማስተላለፊያ መብራቶች ተሽከርካሪዎች ተራቸውን ጠብቀው እንዲተላለፉ በማድረግ አደጋን የሚቀንሱልን ሲሆኑ ቀለማቸው ሶስት ነው እዚጋ እንደምትመለከቱት ከላይ ወደ ታች አረንጓዴ ቢጫ ቀይ ሶሪ ቀይ ቢጫ አረንጓዴ ነው የሚሆነው የእኛን ሀገር ባንዲራ ተገልብጦ እንለማሉ ስለዚህ ነገር ግን ሶስት ቀለም ቢኖራቸውም የሚበሩበት አበራር ግን አራት ነው ቀይ ለብቻው ይበራል ከዛ ቀይና ቢጫ ይበራል ከዛ አረንጓዴ ይበራና ከዛ ቢጫ ይበራል እነዚህ ምንድን ነው ቀይ ሲበራ ምንድ ቀይና ቢጫ ሲበራ አረንጓዴ ሲበራ ምንድ ነው የሚለውን እኔ በመጀመሪያ እንግዲህ ቀይ ሲበራ ምን ሊሆን ይችላል ይህ ትገምታላችሁ ብዬ አስባለሁ እንግዲህ ቀይ በራ ማለት ቁም ወይ ደግሞ ማለፍ አይቻልም ነው ስለዚህ ቀይ በሚበራ ሰዓት እኛ ተሽከርካሪያችን የእግረኛ መተላለፊያ መንገዱ ደግሞ ዜብራ የምንለው ላይ ሳንደርስ ተሽከርካሪውን አቁመን ቀጣይ መብራት እስከሚበራ ደግሞ ማለፍ ይቻላል የሚለው መብራት እስከሚመጣ መጠበቅ ይኖርብናል ስለዚህ ቀይ መብራት እየበራ አልፎ መሄድ በህግ ያስቀጣል ከዚያ በተጨማሪ ደግሞ ሌሎች ሰዎች ላይ ሌሎች ተሽከርካሪ ላይ አደጋ ሊያስከትል ይችላል ማለት ነው እንግዲህ ከዚህ ቀጥሎ ከቀዩ ቀጥሎ የሚመጣው ቀይና ቢጫ ነው ቀይና ቢጫ በአንድ ላይ ሲበራ ምንድን ነው ለምሄድ ተዘጋጅ ቅድም ቆመን ነበረ አሁን ልንሄድ ሊፈቀድል ነው ስለዚህ ዝግጁ እንድንሆን ነው በምንድን ነው ዝግጁ የምንሆነው ስንል ለምሳሌ ማርሽ ማስገባት ካለብን እና ለእንቅስቃሴ ዝግጁ ሆነን መጠበቅ አለብን ነው ስለዚህ ቀይና ቢጫ የተሽከርካሪ ማስተራፊያ መብራት ሲበራ ቆመው የነበሩ አሽከርካሪዎች ለመሄድ ዝግጁ ሁኑ የሚል መልእክት ነው ያለው ማለት ነው ከዛ በኋላ ልክ አረንጓዴ ይበራል ዚህ አረንጓዴ በራ ማለት ምሄድ ትችላላችሁ ማለፍ ትችላላችሁ ማለት ስለዚህ ማለፍ ይቻላል እለፍ የሚል ምልክት ወይም የሚል መልእክት ነው የሚያስተላልፉት እነዚህ እንግዲህ አረንጓዴ የተሽከርካሪ ማስተላልፊያ መብራት ሲበራ አሽከርካሪው ቀድመው ወደ መረጡት አቅጣጫ ለመሄድ ይፈቀድላችኋል ማለት ነው ስለዚህ በምንፈልገው አቅጣጫ እንድንሄድ የሚያደርግ ምልክት ነው ይሄ አረንጓዴ ሲበራ የምንከተለው ከተለው ማለት ነው ተንካቹ አረንጓዴ እየበራ። የሆነ ያክል ተሽከርካሪ ይሄድና ቀጥሎ ቢጫ ይበራል ቢጫ በራ ማለት ቀድመን ወደ አደባባይ ወደ ወደ መስቀለኛ መንገዱ የገባን ካለን ቀድመን የገባን ካለ እንድንወጣ ያልገባን ደግሞ ለመቆም እንድንዘጋጅ ወደሞ መቆም እንዳለብን ቀጣይ ቀይ ሊበራ እንደሆነ ተመልሶ ቅድም ያየ ነው ቀይ ሊበራ እንደሆነ የሚነግሩ ናቸው ስለዚህ ወደ መገናኛ መንገድ ለመድረስ ላይ ያሉ ተሽከርካሪዎች እንዲቆሙ የገቡ ደግሞ እንዲወጡ ያደርጋል ማለት እንግዲህ ጥንድ መብራት ምላቸው ደግሞ ሁለት አይነት አቅጣጫ ያለው መንገድ ቢሆን ለምሳሌ እዚጋ እንደምትመለከቱት ቀዩ ያለበት አንድ ሌላ መብራት ነው ወደዚያ አረንጓዴ ያለበት አንድ አቅጣጫ ነው የሚጠቁሙ ስለዚህ ሁለት አቅጣጫ ከሆነ ለአንዱ ይፈቀድና ለሌላው ላይ ይፈቀድ ይችላል ስለዚህ የተሽከርካሪ ማስተላለፊያ መብራቶች በአንድ ላይ ሁለት ሲሆኑ ከላይ አቅጣጫ ይቀመጥላቸውና በአቅጣጫቸው መሰረት መብራቶቹን መከተል እንችላለን ማለት ስለዚህ እንደ መብራቱ አበራር ሁኔታ ለምሳሌ አንዱ መንገድ ይከለክሉና አንዱ መንገድ ሊፈቅድ ይቻላል ለምሳሌ መታጠፊያ ያላቸው መንገዶች ለምሳሌ ይሄን እንይውስኪ ይሄ እዚህ እንደምትመለከቱት በዚህ አበራር መሰረት ይሄ ወደ ግራ የሚያሳይ አቅጣጫ አለ ስለዚህ አረንጓዴ መብራት በበራበት በኩል ቀስቱ እንደሚያመለክተው ወደ ግራ ታጥፈ የሚሄድ ተሽከርካሪዎች ማለፍ ይችላሉ ስለዚህ ስትሬት የሚሄዱት ወይ ደግሞ ቀጥታ የሚሄዱት ግን ቀስቱ እንደሚያመለክተው በእሱ አቅጣጫ ያሉ መብራት ቀይ ነው ስለዚህ መሄድ አይችሉም እስከሚፈቀድላቸው መጠበቅ አለባቸው ስለዚህ ቀይ መብራት በራበት በኩል ቀስቱ እንደሚያመለክተው ወደፊት ቀጥ ብለው የሚሄዱ ተሽከርካሪዎች ይቆማሉ ደግሞ ቁሙ የሚል መልእክት ነው ያለው ማለቱ ስለዚህ ወደ ግራ ያለው መሄድ ይችላል ቀጥ ብሎ የሚሄደው ግን አይቻልም ወይ ደግሞ መጠበቅ አለበት ማለቱ ለምሳሌ እንደዚህ ከሆነ ደግሞ የቅድሙ ተቃራኒ እንደ ማለት ነው ስለዚህ አረንጓዴ መብራት በበራበት በኩል ቀስቱ እንደሚያመለክተው ወደፊት ለፊት የሚሄዱ ተሽከርካሪዎች ማለፍ ይችላሉ አረንጓዴ ስለበራላቸው ቅድም ቀይ ነበረ እነዚህ ደግሞ በዚህ በኩል ቅድም አረንጓዴ በርቶ የነበረ ወደ ግራ የሚታጠፉ ተሽከርካሪዎች ደግሞ ቀይ መብራት በበራበት በኩል ቀስቱ እንደሚያመለክተው ወደ ግራ ታጥፎ የሚሄዱ ተሽከርካሪዎች ይቁሙ የሚል መልእክት ነው አጠቃላይ ያለው ስለዚህ ወደ ግራ መሄድ አይቻልም ወደፊት ለፊት ግን የሚሄዱ ተሽከርካሪዎች መሄድ ይችላሉ እንግዲህ ይሄ ትላልቅ አደባባዮች ላይ ብዙ መንገድ ያለው አካባቢ የሚቀመጥ መብራቶች ናቸው ከዚህ በተጨማሪ እንግዲህ እነዚህ መብራቶች ልዩ የሚባሉ አበራር አላቸው እንግዲህ ልዩ የተሽከርካሪ ማስተላለፊ መብራት የሚባሉት የትራፊክ መጨናነቅ በማይበዛበት ሰዓት ለምሳሌ በምሽት ወቅት ተሽከርካሪዎች ለረጅም ጊዜ ሳይቆሙ ጥንቃቄ በጥንቃቄ እንዲያልፉ የሚያደርግ ነው ያ ማለት ምንድ ነው ብዙ ተሽከርካሪ የለም ስለዚህ ቀይ በርቶ ቀጣይ አረንጓዴ እስከሚበራ ደስ እዛ መቁም ላይ ጠበቅባቸው ይችላል ስለዚህ አበራራቸው ምን ይሆናል ብልጭ ጥፍት የሚል ይሆናል ስለዚህ ቢጫ ብልጭ ጥፍት ሲል ምንድን ነው ቀይ ምንድን ነው የሚለውን ለምሳሌ ቢጫ መብራት ብልጭ ጥፍት ሲል ምንድን ነው ይሄኛው እንግዲህ ምንድን ነው የሚለው እዚጋ እንደምትመለከቱት ወደ መገናኛ መንገድ የደረሰ አሽከርካሪ ፍጥነቱን በመቀነስ ግራና ቀኙን ተመልክቶ በጥንቃቄ ማለፍ ይችላል ይሄ እንግዲህ ለሊት አካባቢ ስትሄዱ ብዙ ቦታ መብራቶች እንደዚህ አይነት ብልጭ ድርግም ወይ ደግሞ ብልጭ ጥፍት ነው የሚሉት ስለዚህ ቀኝና ግራውን አይተን ሌላ ተሽከርካሪ አለመኖሩን አይተን እንድናልፍ ይፈቅድልናል መንገዱ ነጻ እንደሆነ ይነግረናል ማለቱ ነገር ግን ቀይ መብራት የሚበራ ሆ ወይ ደግሞ ቀዩ ከሆነ ብልጭ ድርግ የሚለው ወደ መገናኛ መንገድ ወደ መገናኛ ደርሰን አቁመን ነው ያኛው ቅድም ሳና ፍጥነ ቀንሰን ነበር ይሄኛው ግን ወደ መገናኛ መንገድ የደረሰ አሽከርካሪ ሙሉ በሙሉ በመቆም ግራና ቀኙን ተመልክቶ ማለፍ ይኖርበታል ይሄ እንግዲህ ብዙ ጊዜ መንገድ ላይ አደጋ በሚከሰትበት ጊዜ ይሄ ቀዩ ብልጭ ድርግ የሚላል ማለት ስለዚህ ቀዩ አቁመን ግራ ቀኙን አይተም ማለፍ እንችላለን ቢጫው ደግሞ ፍጥነ ማለፍ እንደምንችል ይጠቁመናል ማለት እንግዲህ ሌላው የባቡር ሀዲድ ማቋረጫ መብራት ነው ይሄ በከተማ ውስጥ የሚገኝ የባቡር ማስተላለፊ መብራት ቀለማቸው ሁለት ሲሆን እንደምትመለከቱት ከላይ ቀይ ከታች አረንጓዴ ነው ምንድን ነው የሚያስተላልፉት ስንል ድንጋ እንደምትመለከቱት ቀይ ከበራ በተመሳሳይ መልኩ ባቡር እያለፈ ነው ማለት ነው ስለዚህ እኛ ተሽከርካሪ ዘን ሀዲዱን ማቋረጥ አንችልም ስለዚህ ቀይ ሲበራ አውቶማቲካሊ ይሄ የባቡር ሀዲዱን የሚዘጋው መዝጋው ምን ያረጋል ዝግ ይሆናል ስለዚህ ቀይ ሲበራ አውቶማቲክ በሆነ መንገድ ይህ ሀዲድ ማቋረጫ መንገዱ ስለሚዘጋ በዛ ማለፍ አንችልም ስለዚህ ፍጥነ ቀንሰን ቆመን ባቡሩ እስከሚያልፍና ይሄ አረንጓዴ በርቶ ይሄ ደግሞ ባቡር መንገዱን የሚዘጋል ማቋረጫውን የሚዘጋልን እስከሚከፈት ድረስ መጠበቅ ይኖርብላል ማለት ስለዚህ ከዚህ ቀጥሎ መንገዱ እንደምትመለከቱት ይከፈታል አረንጓዴ ይበራል ስለዚህ አሁን ምንሆናል ማለት ነው አረንጓዴ መብራት ሲበራ አውቶማቲክ በሆነ መንገድ ቅድም እንዳገልኳችሁ ዝጌ የነበረው የባቡር ሀዲድ ማቋረጫ ይከፈታል ስለዚህ በዚህ ሰዓት ማሽከርከር ወይ ደግሞ ማለፍ እንችላለን በዚህ ወቅት ተሽከርካሪ እንዲያልፍ ይፈቅድልናል ማለት ነው እንግዲህ የከተማ ውስጥ ባቡር ሀዲድ ማቋረጫ መንገዶች የተለያዩ ከፍታ አላችሁ አንዳንዱ ለተላልቅ መኪና ይሆናል አንዳንዱ ለትናንሽ መኪና ስለዚህ ተጠግተን ለማለፍ ከመሞከራችን በፊት ምን ያክል ከፍታ ያለው ተሽከርካሪ እንደሚያስተላልፉ ማወቅ መቻል አለብን ማለት ነው ተመልካቾች እንግዲህ አጠቃላይ በዛሬው ቪዲዮ ያየ ነው አለም አቀፍ የሆኑ የመንገድ ዳር ወይ ደግሞ የትራፊክ መብራቶችን አይተናል ስለዚህ ከመጀመሪያው ስንነሳ የእግረኛ የተሽከርካሪ እንዲሁም ደግሞ ባለ ሁለት ሲሆኑ ና ልዩ አበራር ያላቸው የባውር ሀዲድ ማቋረጫ መብራቶችን እነዚህ ነበር ያየ ነው ስለዚህ በቀጣይ በሌላ ክፍል እስከምንገናኝ ሁላችሁ መልካም ጊዜ ይሆንላችሁ እንግዲህ እንደተለመደው የስራ ባልደሮቻቸው ጓደኞቻቸው ቤተሰባቸው መንጃ ፈቃድ ማውጣት የሚፈልጉ ስለ አውቶሞቲቭ ማወቅ የሚፈልጉ ካሉ ሙካም ላይ የተለያዩ ስልጠናዎች እንደሚሰጡ በመንገር ሙካም እንዲቀላቀሉ አድርጉ ቤተሰቦቻችን እንዲበዙ አድርጉ እኔም እንግዲህ እንደተለመደው በየሳምንቱ ለእናንተ የሚመጥን አዳዲስ ቪዲዮ እየላቸሁ መጣለ ማለት ነው በሌላ ቪዲዮ እስከምንገናኝ መልካም ጊዜ ባይ ባይ